የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሰሞኑ በኢትዮጵያ ጉዳይ ላይ መሰብሰቡን እንዲሁም በሳምንቱ ዓለም አቀፍ ተቋማት በኢትዮጵያ ሰብአዊ ድጋፍ ለሚሹ ወገኖች ያደረጉትን እገዛ እንመለከታለን። ረቡዕ ለሐሙስ አጥቢያ ላይ ኒውዮርክ በሚገኘው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የኢትዮጵያ መንግስት በመንግስታቱ ድርጅት 7 ሰራተኞች ላይ የወሰደውን ከሀገር እንዲወጡ የማድረግ እርምጃ በተመለከተ ምክክር ማድረጉ የሚታወስ ነው። ከዚህ በመለስ የዓለም አቀፍ የስደተኞች ድርጅት በኢትዮጵያ ያሉ የሀገር ውስጥ ተፈናቃዮችን መልሶ ለማቋቋም የሚውል የ21.1 ሚሊዮን ዶላር እርዳታ እንደሚያስፈልገው ያስታወቀውም በዚሁ ሳምንት ነበር። በተመሳሳይ በዚሁ ሳምንት የዓለም የምግብ ፕሮግራም በኢትዮጵያ በሰሜኑ ጦርነት ሳቢያ ለጉዳት ለተዳረጉ የአማራና አፋር ክልል ዜጎች የሚሰጠውን የምግብ እህል እርዳታ የመጀመሪያ ዙር ማጠናቀቁን አስታውቋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተነሱ ጉዳዮችን እንዲሁም በሳምንቱ ሰብአዊ ድጋፍ ለሚያስፈልጋቸው ወገኖች ከዓለም አቀፍ ተቋማት የተለገሱ ድጋፎችን በዝርዝር አለማየሁ አድማሱ አሰናድቶታል። ተከታተል እንመለስ። በያዝነው ሳምንት አበይት የመገናኛ ብዙሃን ትኩረት የነበረው አልታክት ያለው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉባኤ ነበር። ሳይሰለቸው ለ10ኛ ጊዜ በኢትዮጵያ ጉዳይ መሰብሰቡን ቢቀጥልም ኢትዮጵያን ግን ከአቋሟ ውልፍት ማድረግ የቻለ አይመስልም። ከቀናት በፊት እያቻኮለ ለ10ኛ ጊዜ እንዲሰበሰቡ ካደረጋቸው ምክንያት አንዱ ይህች በተለያየ ጊዜ ጆሮ ሊሰጧት ያልቻሉት ሀገር 7 በኃላፊነት ደረጃ ያሉ የድርጅቱን ሰራተኞች እምነት ስታጎሉ፣ ህግ ስትጥሱ አግኝቻችኋለሁ ባስጠነቅቃችሁም ልትሰሙ አልቻላችሁምና ከሉዓላዊ ግዛቴ ውልቅ በሉልኝ ማለቷ ነበር። በዚሁ ስብሰባ ላይ የኢትዮጵያን አቋም ያንጸባረቁት በተባበሩት መንግስታት ድርጅት የኢትዮጵያ አቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ቆፍጠን ብለው ለምክር ቤቱ ባቀረቡት ማብራሪያ ኢትዮጵያ የመንግስታቱ ድርጅት 7 ሰራተኞች ላይ የወሰደችው እርምጃ የዓለም አቀፍ ህግጋትን መሰረት ያደረገ መሆኑን ገልጸዋል። There have been several instances where governments had expelled UN staff and other diplomatic envoys. የተለያዩ ምሳሌዎችን ማንሳት ይችላል። የተመድ ሰራተኞችንና ዲፕሎማቶችን ብሎም ሌሎች መልእክተኞችን ምክንያቱ በተገለጸና ባልተገለጸ ሁኔታ አንዲት ሉዓላዊት ሀገር ከድንበሯ እንዲለቁ ስትወስን ኢትዮጵያ የመጀመሪያው አይደለችም። ሚስተር ፕሬዝዳንት፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ይህንን ጉዳይ ለኢትዮጵያ መንግስት እንዲተው እንፈልጋለን። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዚህ አይነት ጉዳይ ላይ ለውይይት ተቀምጦ አያውቅም። አንድ ነገር መግለጽ ፈልጋለሁ። የኢትዮጵያ መንግስት በወሰነው ውሳኔ ላይ ማብራሪያም ይሁን ገለጻ እንዲሰጥ የሚያስገድደው አንድም ህጋዊ መሰረት የለም። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የስነ ምግባር መርሆች 46/182 መሰረት የሀገራት የግዛት አንድነትና ሉዓላዊነት ሙሉ ለሙሉ መከበር እንዳለበት ይደነግጋል። ይህን ህግ አጣቅሰው ንግግራቸውን የቀጠሉት አምባሳደሩ ኢትዮጵያ ከዓለም አቀፍ የሰብአዊ ድጋፍ አቅራቢዎች ጋር ስትሰራ ሉዓላዊነቷን ባከበረ መንገድ ብቻ መሆኑን አስገንዝበዋል። አምባሳደር ታዬ አጽቀሥላሴ በማስገንዘብ ብቻ አላበቁም። በየትኛውም ሀገር ለሰብአዊ ድጋፍ የተሰማሩ የድርጅቱ ሰራተኞች ከፖለቲካ ወገንተኝነት የጸዱ የሚሄዱበትን ሀገር ህግ ሊያከብሩ ቃል መግባታቸውን ባይረሱትም አስተውሰዋቸዋል። በተመድ መርሆች ላይ ይህ ይቀመጥ እንጂ የሰብአዊ ድጋፍ ለማቅረብ ወደ ኢትዮጵያ የገቡት ሰራተኞች ግን የድርጅቱን ህግጋቶችና መርሆች ወደ ጎን ገሸሽ በማድረግ ባለፉት 11 ወራቶች አዛኝ መሳይ፣ ቅቤ አንጓች ሆነው ሰርተዋል ብለዋል። እነዚሁ ሰራተኞች ካደረጓቸው ህገወጥ ተግባራት መካከልም የተጋነኑና ሀቅ የጎደላቸውን ሪፖርቶች ለዓለም አቀፉ ማህበረሰብ ማቅረብ፣ በህዝብ እንደራሴዎች ምክር ቤት በሽብር የተፈረጀውን የህወሓት ቡድን በሴራ የታጨቁ መረጃዎችን ማስተጋባት፣ ስለ ሰብአዊ ድጋፍ መስጫ ቦታዎች የተዛባ መረጃ መስጠት፣ ከዚህም ባሻገር ቀጠናው ለከፋ የሰብአዊ ቀውስ እንዲጋለጥ ማድረግ ከብዙ በጥቂቱ ናቸው ይላሉ አምባሳደሩ በንግግራቸው። በተመሳሳይ አምባሳደሩ በህዝብ እንደራሴዎች ምክር ቤት የሽብር ቡድን ተብሎ ለተፈረጀው የህወሓት ቡድን መድኃኒቶችን ጨምሮ ልዩ ልዩ ቁሳቁሶችን ሲያቀብሉና ከቡድኑ ጋራ በጋራ ሲሰሩ መገኘታቸውን በጸጥታው ምክር ቤት ስብሰባ ላይ ተናግረዋል። Apart from the selfish interest of individuals, we have evidences that ከግለሰቦች የግል ፍላጎት የተነሳ የኢትዮጵያ መንግስት የሚጎዱ በአንጻሩ በሽብር የተፈረጀውን የህወሓትን ቡድን የሚደግፉ ተግባራት መከናወናቸውን የሚያሳይ ማስረጃ አለን። ምንም እንኳን ማብራራት ግዴታ ባይሆንብንም በርከት ባሉ ሁኔታዎች በተባበሩት መንግስታት ድርጅት ሰራተኞች ላይ ያለንን አቋም ለተመድ ከፍተኛ የስራ ኃላፊዎች አሳውቀናል። ለምሳሌ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ባሳለፍነው ሐምሌ ወር 2021 ላይ ለተባበሩት መንግስታት ድርጅት ዋና ጸሐፊ በተመድ ሰራተኞች እየተደረገ ስላለው በጎ ያልሆነ ተግባር ጠቅሰው ተገቢ ማስተካከያ እርምጃ እንዲወሰድ ደብዳቤ ጽፈው ነበር።
በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛው ማብራሪያቸውን ቀጥለዋል። እኛ ጥላቻችን ከድርጅቱ ሳይሆን ህግ አላከብር ብለው ካስቸገሩን ሰራተኞች ነው ያሉት አምባሳደሩ ድርጅቱ መልካም ጸባይ ያላቸው አመለሸጋ የኢትዮጵያ መጎዳት ጉዳታቸው የሆኑ ሰራተኞች አሉን የሚል ከሆነ ግን ባባረርናቸው ምትክ ቢተካልን እንወዳለንም ብለዋል። ዋና ጻፊው አንቶኒዮ ጉቴሬስ በቅድሚያ በኢትዮጵያ ጉዳይ ላይ መሰብሰብን ባዘወተረው የድርጅታቸው ስብሰባ ኢትዮጵያ ሰራተኞቻቸው ላይ የወሰደችው እርምጃ ህግን ያልተከተለ ነው ብለዋል። መንግስት ከግለሰቦቹ ጋር የተያያዘ ምንም አይነት ጉዳይ ካለው ተቃሚ የሆኑ መረጃዎችን ለተባበሩት መንግስታት ድርጅት ማቅረብ ነበረበት። ያ ቢሆን የጸጥታ ምክር ቤቱ ተገቢ እርምጃ መወሰድ አለመወሰዱን እንዲገነዘብ ያደርገው ነበር። በሌላ አገላለጽ ውሳኔውን ለመወሰን ትክክለኛና መደበኛ አካሄዶች አልተተገበሩም ማለት ነው። ከቅርብ ጊዜያት ወዲህ የኢትዮጵያ ሰብአዊ ጉዳይ ሲነሳ ቁጣ ቁጣ የላቸው ጀመረ የሚመስሉት የድርጅቱ ዋና ጻፊ አንቶኒዮ ጉቴሬዝ ወደ ትግራይ የሰብአዊ ድጋፍ ማድረስ የሚቻለው በአፋር ኮሪደር ብቻ በመሆኑ ሰብአዊ ድጋፍ ማቅረብ ፈተና ሆኗል ብለዋል። ሰብአዊ ድጋፉ እንዲሳለጥ የኢትዮጵያ መንግስት የተወሰኑ ማስተካከያዎችን ቢያደርግም ከችግሩ ስፋት አንጻር ድጋፉን ለማቅረብ የተራዘመ የፍተሻ ስርዓትና የቀጠናው በተለይም በአማራ ክልል ያለው ጦርነት ትልቅ ሳንካ እንደሆነባቸው አስገንዝበዋል። ባሳለፍነው የነሐሴ ወር ምክር ቤቱን በኢትዮጵያ የሰብአዊ ድጋፍ እጥረት እንዳይከሰት አስጠንቅቄ ነበር። ይህ ምስቅልቅል 7 ሚሊዮን ዜጎች በትግራይ በአማራና በአፋር የሰብአዊ ድጋፍ የአስቸኳይ ጊዜ እርዳታ እንዲጠብቁ አስገድዷቸዋል። ከዚህ ከምነግራችሁ ቁጥር ውስጥ 5 ሚሊዮኑ ዜጎች በትግራይ ክልል ይገኛሉ። ከዚህ ውስጥ ደግሞ 400 ሺህ ያክሉ የረሃብ አደጋ ተጋርጦባቸዋል። ይሁን እንጂ የሚያስፈልገውን ያክል የሰብአዊ ድጋፍ እየተደረገ አይደለም። Aid is still not reaching the area at anywhere close to the levels needed. በተመሳሳይ በዚሁ ሳምንት በተካሄደው የጸጥታው ምክር ቤት ስብሰባ ላይ ሀገራት እንደየፍላጎታቸውና እንዳላቸው የመረጃ መጠን አቋማቸውን አንጸባርቀዋል። ድርጅቱን የደገፉ ሲልም ለኢትዮጵያ ፊት መስጠት የለበትም ያሉ እንዳሉ ሁሉ ምን ቁርጥ አድርጎት ነው በአንዲት ሉዓላዊት ሀገር ጉዳይ ጣልቃ የሚገባ በማለት ለኢትዮጵያ ሽንጣቸውን ገትረው የተከራከሩም ነበሩ። በዚህ ሂደት ከቃኘነው ራሽያ በኢትዮጵያ የተከሰተው ሰብአዊ ቀውስ እንደሚያሳስባትና ለችግሩ መፍትሄ ለመስጠት በሚል የሚደረጉ ጣልቃ ገብነቶች ግሩን ከማባባስ የዘለለ ጥቅም ሊኖራቸው አይችልም ስትል ቻይና በበኩሏ ዓለም አቀፉ ማህበረሰብ በኢትዮጵያ የሰብአዊ ድጋፍ ተጠናክሮ እንዲቀጥል ሊሰራ ይገባል ብላለች። ተመድና ኢትዮጵያ ትክክለኛ የመረጃ ልውውጥ በማድረግ በጋራ እንዲሰሩም ጠይቃለች። በዚህ ብቻ አላበቃችም ሀገሪቱ የኢትዮጵያ መንግስት ለሚደረገው ሰብአዊ ድጋፍ ቀና ተባባሪ በመሆን የፍተሻ ጣቢያዎችንም በመቀነስ ትራንስፖርቱ አሁን ካለው እንዲሻሻል ጠይቃለች። ከዚህ በመለስ ቻይና የኢትዮጵያ መንግስት እርዳታ ሰጪ ተቋማት ግጭት ባለባቸው አካባቢዎች የኮሚኒኬሽን ቁሳቁሶችን እንዲጠቀሙ መፍቀድ እንደሚገባ በመጠየቅ አቋሟን አንጸባርቃለች። አገራቱም ድርጅቱም ይህንን ቢሉም በኢትዮጵያ የሚደረገው የሰብአዊ ድጋፍ በዚህም ሳምንት እንደቀጠለ ነበር። የዓለም አቀፉ የስደተኞች ድርጅት አይኦኤም በኢትዮጵያ ያሉ የሀገር ውስጥ ተፈናቃዮችን መልሶ ለማቋቋም የሚውል የ21.1 ሚሊዮን ዶላር እርዳታ እንደሚያስፈልገው ቢያሳውቅም ድርጅቱ ከሌሎች አጋር ተቋማት ጋር በጥምረት የጠየቀው ይሄው እርዳታ በተለያዩ የሀገሪቱ ክፍሎች ለሚገኙ 1.8 ሚሊዮን የሀገር ውስጥ ተፈናቃዮች መልሶ ለማቋቋም የሚውል ስለመሆኑ ገልጿል። ድርጅቱ ባወጣው ሪፖርቱ በሰሜኑ ጦርነት ምክንያት በትግራይ ብቻ ከቀያቸው የተፈናቀሉ ከ233,000 የሚበልጡ የሀገር ውስጥ ተፈናቃዮችን በ53 የተለያዩ ጣቢያዎች አስፈላጊውን ድጋፍ እየሰጠ ስለመሆኑ ገልጿል። በዚህም በቀጣይ ለተፈናቃዮች የተለያዩ ግብዓቶችን ለማሟላትና ተጨማሪ ጣቢያዎችን ለመገንባት ድጋፉ እንዲደረግለት የዓለም አቀፉን ማህበረሰብ መጠየቁን ጠቁሞ የሀገር ውስጥ ተፈናቃዮች በተጠለሉባቸው ጣቢያዎች ትምህርት ቤቶች ዳግም እንዲከፈቱ እየሰራሁ ነው ብሏል። የዓለም የምግብ ፕሮግራም በኢትዮጵያ በሰሜኑ ጦርነት ሳቢያ ለጉዳት ለተዳረጉ የአማራና የአፋር ክልል ዜጎች የሚሰጠውን የምግብ እህል እርዳታ የመጀመሪያ ዙር ማጠናቀቁን ማስተዋወቁም በሳምንቱ ሽፋን ከተሰጣቸው ጉዳዮች ውስጥ ነበር። ድርጅቱ ባወጣው መግለጫ የተለያዩ የምግብ እህል አቅርቦቶችን በአማራና በአፋር ክልሎች ለሚኖሩ 300,000 ዜጎች ማከፋፈሉንም አስታውቋል። ምንም እንኳን የመጀመሪያ ዙር እርዳታውን ቢያገባድድም በአፋርና በአማራ ክልሎች 1.7 ሚሊዮን ሕዝብ ለከፋ የምግብ እጥረት መጋለጣቸው አስገንዝቧል። ድርጅቱ ከሌሎች አጋር አካላት ጋር በትብብር በአማራ ክልል የዋግምራና ሰሜን ወሎ ወደ 2200 ሜትሪክ ቶን እህል ልከናልም ብሏል። በተመሳሳይ በሰሜኑ ጦርነት ሳቢያ በትግራይ ለጉዳት ለተዳረጉ 2.4 ሚሊዮን ዜጎች የተለያዩ የምግብ እህል እገዛዎችን መስጠቱን በዚህ ሳምንት ነበር ያስታወቀው። ይህ በእንዲህ እንዳለ የመንግስታቱ ድርጅት የሰብአዊ እርዳታ ተቋም በየሳምንቱ በሚያወጣው የሀገራቱ ሪፖርት በሰሜን ኢትዮጵያ ያለው ሰብአዊ ድጋፍ ሁኔታ በየጊዜው እየከፋ ሂዷል ይላል። ድርጅቱ በዚሁ መግለጫው
በሳምንቱ 80 ርዳታ የጫኑ ከባድ መኪናዎች በአፋር በኩል ወደ ትግራይ መግባታቸውን አረጋግጫለሁም ብሏል። በትግራይ ካለፈው ሰኔ አጋማሽ ጀምሮ የሸቀጦች ዋጋ በከፍተኛ ሁኔታ እየጨመረ ነው ያለ ሲሆን በተለይም በሽሬ ከተማ የነዳጅ ዋጋ የጨመረበት መጠን እጅግ ከፍተኛ መሆኑን ያትታል። እንደ ሰባው ይርዳታ ድርጅቱ ኦቻ መግለጫ በሽሬ የነዳጅ ዋጋ በ2300 ጥፍ ጨምሯልም ብሏል። ድርጅቱ እንደሚለው የሰባዊ ድጋፍ አጋሮች ካለፈው የፈረንጆቹ ነሐሴ ወር መጀመሪያ ጀምሮ በአማራ ክልል 444000 ሰዎች፣ በአፋር ክልል ደግሞ 72000 ነዋሪዎች የሰባዊ እርዳታ አግኝተዋል ብሏል።